እንደምንላቸዋል የእግዚአብሔር ቤተሰቦች አሚን የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መጥለቂያ በፍጥረት አንድ በት የተመሰገነ ይሁን ዛሬ ደግሞ ይዤላችሁ ያቀረብኩት አስተምህሮ ከቅዱሳት ስዕላቶቻችን ጋር በተገናኙ የተፈጠሩ ችግሮችንና ማድረግ የሚገባንን ስዕል ምንድን ነው ሚስጥሩ ምንድን ነው ቅዱሳን ስዕላት መቼ ተጀመሩ አሁን እንዴት ነው የምንጠቀመው ለወደፊቱ የሚለውን ዝርዝረን እናያለን ማስተዋሉን ይስጠን በቤታችን የተንጠለጠሉ ስዕሎችን በእምነትም በየዋህነትም በማወቅም ባለማወቅም ዝም ብለን አምጥሰን ያንጠለጠልናቸውን ስዕሎች እንገመገማለን ማለት ነው ማስተዋሉን ይስጠን ሁላችሁንም በያለንበት ይህንን ትምህርት ከሰማን በኋላ ግንዛቤ እንዲያገኙ ብዙ ሰዎች እንዲለወጡበት ታስተላልፋላችሁ ማለት ነው እንደተለመደው ቅዱሳት ስዕላት በገበያ ላይ በአሁኑ ሰዓት በማሽን እንዲሁም በእጅ ተስለው በተለያየ አይነት ሁኔታ ወደ ህዝቡ እንዲዳረሱ ብዙ ጥረት እየተደረገ ነው ሆኖም ግን በየመንገዱ አቧራ እየጠጡ እየተቀደዱ ለመዝሙር ማስታወቂያ ለቤተክርስቲያን ልዩ ጉባኤ ማስታወቂያ እንዲሁም ለመጽሐፍት ህትመት። በብዙ በብዙ አይነት መልኩ ስዕሎች አብረው ከጽሁፎች ጋር ከመጽሐፍቶች ጋር ከአንገት ማተብ ከተለያዩ የቦርሳዎቻችን ቲሸርት ኮፍያ ከብርጭቆ ከምናም ጋር አብረው እየታተመ ሲቀደድ አብሮ እየተቀደደ ሲሰበር አብሮ እየተሰበረ ግድግዳ ላይ ይሳልና ግድግዳው ሲፈርስ አብሮ እየፈረሰ እንደ ክብሩን እንደዚህ እያሳጣ ነው ስለሆነ አንደኛ ከዚህ አንጻር ኦርቶዶክሳውያን ምን ማድረግ አለብን ሁለተኛ በሌላ እምነት ውስጥ ያሉ ሰዎች እኛ ስዕልን በምን መልኩ እንደምንመለከተው እንዴት ነው የሚያስቡት እኛ ስዕልን ምንድን ነው የምንለው እነሱስ እኛ ስዕልን እንዴት እንደምናስበው አድርገው ነው የሳሉት ለምሳሌ ፕሮቴስታንቶችም ሆኑ ሙስሊሞች በሌላ እምነት ውስጥ ያላቸው ወንድሞቻችን ኦርቶዶክሳውያን ስዕል እንዴት እንደምንቀበለው ለምን እንደምንስለው እና በምን አገልግሎት ውስጥ እንደምንቀበለው በዛም እንዲማሩትም ስለመፈልግ ነው ስዕል በጣም ጥቅም አለው ስንል ምን ማለታችን ነው የት ድረስ ነው ክብሩ እናንተ የምታስቡት እኛ ስዕልን የምንቀበልበት መንገድ እንዲሁም ኦርቶዶክሳውያን ሆኖ ስዕልን እስከ ደረጃ ድረስ ነው የሚቀበሉት መሆን ያለበት የትኛው ነው የሚለውን ነው የምንነጋገረው ስለዚህ ክብሩን እንጠብቃለን ከሚገባው ክብር በላይ ደግሞ እንደሰጠነው አድርገው የሚስሉትን ሰዎች እናስተካክላለን ማለት ነው እንደሚታወቀው ኢሉምናቲዎች ወይም ደግሞ በአሁኑ ሰዓት የሰይጣን ማህበርተኞች የእኛን ኦርቶዶክሳውያንን ስዕሎች እየወሰዱ እየሳሉት ነው ያንን ስዕል በባለፈው የዲያብሎስ ሴራዎች ብዬ በዘጋጀት ላይ ስለ ተለያዩ ህትመቶች በገለጽኩት ነገር ላይ በሚዲያ ላይ ወይም በህትመት ስራ ላይ እንዴት አርጉ ዲያብሎስ ሴራ እንደሚያስር እዛ ላይ በደንብ ገልጫዋለሁ አሁን ግን የምነግራችሁ ምንድነው ነው ዲያብሎስ ስዕሎቻችንን ወስዶ እንዴት አርጎ እንደበረዛቸው በተግባር በቪዲዮ የማሳያችሁ ይሆናል እነዛን ታያቸኋላችሁ ተማሩበት አላችሁ ለምን እንደሚያዘበራርቁብን እንዴት አመለካከቶቻችን እንደቀየሩብን በሌሎችም ሰዎች እይታ በእኛም በራሳችን ላይ ዝብርቅቅ ያለ አሰራሮች እንዴት እንዳመጡብን ወረርሽኝ ነው በኢትዮጵያ ውስጥ በጣም ብዙ ተሀድሷዊ መጥፎ የሆኑ አተረጓጉሚ ያላቸው እንዲሁም ካቶሊካዊ የሆኑ ትርጉም ያላቸውም ስዕሎች በኦርቶዶክስ ውስጥ እንዲንጸባረቁ ጥረት እየተደረገ ነው ይሄ ጥረት የሚደረግበት ሁኔታ ለምን እንደሆነ ሴራውን በትምህርት ውስጥ ታዩታላችሁ ለምን እንደሚደረግ ምክንያቱም ምን እንደሆነ ጸሎት እንዲያርግ ወይም ጸሎት እንዳያርግ እኛም ደስ ብሎን የምንጸልይበት ሁኔታ በምን መልኩ እንደሆነ ምን አይነት ሴራ እንደተሴራ በትምህርት ውስጥ ታገኙታላችሁ ማለት ነው እንግዲህ ለቅዱሳን ስእላት ተገቢ የሆነ ክብር ስትሰጥ የቆየችው ኢትዮጵያ ኦርቶዶክስ ተዋር ቤተክርስቲያን በቤተ ክርስቲያን ግርግዳ ላይ በብራናዎች ላይ በተለያዩ ገበታዎች ላይ ስትስል ቆይታለች እንዲሁም በመስቀል ላይ በቤተ ክርስቲያናችን ቅርጻ እቃዎች ላይ በጻህሎች ላይ በብዙ ነገሮች በልብስ ላይ እየሳለች በአባቶች በካህናት በሚለብሱት ልብስ ላይ በጥልፍ መልክ ስእላትን ለመግለጽ ትሞክራለች ኢትዮጵያ ኦርቶዶክስ ቤተክርስቲያን ስእላትን የምትገልጽበት የራሱ የሆነ አካሄዳላት ያ የምትሄድበት አካሄድ ግን ህዝቡን ለማስተማር የምታደርገው ጥረት ነው እና ልዩ ክብር ሰታ በገሉም በድርሳኑም በስንክሳሩም በመጽሐፍ ቅዱስም ብዙ ስዕሎችን በክብር አስቀምጣ አቆይታልን እኛም ዛሬ እያየናቸው ያለ ያለነውን ነገር ዛሬ ይሄ ግማሽ ልብ ያለው ትውልድ እያቃለለ በማይረብ አስተሳሰብ ጥሩ ባልሆነ መንገድ የነጮችን አመለካከትና የነሱን አጉል የሆነ አስተምህሮ በመቀበል እየነቀፈ ባለበት ሰዓት ላይ እንኳን ኦርቶዶክሳዊ ስዕሎች ተአምራት ማድረጋቸውን አላቆሙም። በስዕላት ውስጥ ብዙ ተአምራት ይፈጸማሉ እንመጣበታለን በነገራችን ላይ ሶስት ርዕስ ነው ያለው አስተምህሮዬ አንደኛ ቅዱሳን ስዕላት ከየት መጡ ለምንድን የተፈቀዱት እግዚአብሔር ለምንድን የፈቀዳቸው ከመጽሐፍ ቅዱስ አስተምህሮ አንጻር እንማማራለን ሁለተኛ ራሳቸውን ስዕላቶቹን ፊት ለፊት እያመጣሁኝ የትኛው ስዕል ትክክል ነው የትኛው አይደለም የትኛው ስዕል የኦርቶዶክስ ነው የትኛው አይደለም እያልኩኝ ለይቻ አሳያቸዋለሁ ሶስተኛ ደግሞ በስንክሳርም በገድልም በድርሳንም በመጽሐፍ ቅዱስም በሌሎችም በቱፊት ንግርቶች በስዕላት ላይ የተፈጸሙ ተአምራትንና ስዕላት የሰሯቸውን ታምራቶች ምልክቶች እንዲሁም በስዕል በኩል የተነገሩ የተጻፉ ነገሮችን ከነ ቦታው እያወጣሁኝ እንማማራለን ማለት ነው ስለዚህ ሶስት የስዕላት ቢሲዲ ይኖሩናል ማለት ነው ሶስት አስተምህሮች ወይም ደግሞ ሶስት ተከታታይ ትምህርቶች ይኖሩናል ማለት ነው ስለዚህ ዛሬ የምንማማረው ስዕል ምንድን ነው ከየት መጣ ለምን ተሰጠን የሚለውን እናያለን ከቃሉ ስንነሳ ቅዱሳን ስዕላት ወይም ቅዱሳት ስዕላት የሚለውን ቃል ስናየው ቅዱሳት ማለት የተቀደሰ ቀደሰ ማለት ተለየ የተለየ ማለት ነው በግዕዝ ነው ስዕላት የተለዩ ስዕሎች ማለት ነው የተሳለ ስዕል በኋላ ስዕልና ምስል ልዩነቱን እናያለን ብዙዎቻችሁ በስልክም ሆነ በተለያዩ አጋጣሚ ስታዙኝ ስዕል ምስል ፈልገን ነበረ ትልኛላችሁ እና ምስል አይባልም ስዕል ነው የሚባለው ምስልና ስዕልም በኋላ እናየዋለን ቅርጻ ቅርጾች ስዕሎች ፎቶዎች ምን ማለት እንደሆኑ በደንብ አርገለይተን ለይተን እናያቸዋለን ስለዚህ ቅዱሳት ስዕላት ሲባል የተለዩ ስዕሎች ለእግዚአብሔር የተመረጡ ስዕሎች አስተምህሯቸው ቅዱስ የሆነ እንዲሁም ደግሞ ነፍስን የሚመልሱ ስጋን የሚመልሱ አይምሮን የሚያስተካክሉ ስዕሎች ማለት ነው ቅዱሳት ስዕላት ለምሳሌ ታቦት እንዳለ ሁሉ ጣዖትም አለ ታቦት የተቀደሰ የተለየ እግዚአብሔር የሚያድርበት ማደሪያ ነው ጣዖት ደግሞ ሰይጣን የሚያድርበት ነው እና በታቦትና በጣዖት መካከል ያለው ልዩነት ልክ እንደዚሁ እንደሆነ ሁሉ በስዕላትና በቅርጻቅርጽ መካከል በስዕላትና በተለያዩ ነገሮች መካከል ያሉት ልዩነቶች እንደዚህ ናቸው የተለዩ ስዕላት አሉ እነሱ ናቸው ቅዱሳት ስዕላት ናቸው ማለት ነው ስለዚህ ስዕል ማለት በቀጥታ አንድ በአይምሯችን ውስጥ የከሰት ናቸው ፊደሎች ያስቀምጡልንን ምስል በተግባር ለምሳሌ ዛሬ እኔ ዚህ ላይ ሆኚ ኢየሱስ ክርስቶስ ባህያ ላይ ተቀምጦ ሆሳና እያሉ ዘንባባ እያሱ እያው ለበለቡ ሆሳና በአርያም ለወልደ ዳዊት እያሉ ሲዘምሩ ሳል ብባል ድምፁን ብቻ ነው ላልስለው የምችለው በተረፈ ግን እንዳለ በአይምሮዬ ላይ አያ ላይ የተቀመጠ ኢየሱስ ክርስቶስ የሚለብሳቸው ልብሶች በወቅቱ የለብስ የነበረውን እስራኤላዊ ትውፊት ያለውን ከዛ ደግሞ ሰዎቹ ጨርቅ ያነጥፉለት ነበረ ዘንባባ በወቅቱ የነበሩ ሰዎች የሚለብሱትን ልብስ በሙሉ በስዕል ላይ አስቀምጠዋለሁ ስለዚህ ያንን ስዕል ልጆችም ይሁኑ አዋቂዎች የሚሆኑ ሲያዩት ምን ይሉታል ይሄ የወሳአና ስዕል ነው ኢየሱስ ክርስቶስ እንዲያርጎ እንዲያርጎ ብሎ ያስተምሩበታል ማለት ነው ፊደል የለም እዛ ውስጥ ግን ስዕሉ ብዙ ታሪክን ያመጣል ልጆቹም ያንን ስዕል ሲያዩት ቢያንስ አንድ ስለ የተነገረ ታሪክ በአይምሯቸው ላይ ይቀረጻል ማለት ነው ስለዚህ ስዕል ማለት በአይምሮ ላይ ተቀረጸን ከሁለት ሺ ዓመት በኋላ በአይኔ ያላየውትን በአይነ ህሊና የግል የሳልኩትን ነገር ቁጭ ማድረግ ማለት ነው መንፈሳዊ ስንሆን በጸሎት እየተጋን እየሰገድን እግዚአብሔር ሆይ ትክክለኛውን መልክ ግለጽ እያልን በሄድን ቁጥር ደግሞ ትክክለኛውን መልክ የመግለጥ እንትንም አለው አቅምም አለው ምክንያቱም እንደዚህ ሆኖ የተሳሉ ስዕሎችም ስላሉ ነው ስለዚህ ስዕል ዋናውን ክርስቶስን ይተካል አካሉን ይተካል ማለት ሳይሆን የክርስቶስን አስተምህሮ በስዕል የምንገልጽበትና አይምሯችን ረፍት እንዲያገኝ ለምሳሌ የሸረሪት ድሩን ማገሩን ግድግዳውን እያየን ከምንጸልየው ጸሎት ይልቅ በወንጌሉ አስተምህሮ መሰረት አእምሯችን ላይ የተከሰተውን ስዕል ወይም አባቶቻችን አእምሯቸው ላይ የተከሰተውን ስዕል እያየን ስንጸልይ የበለጠ የክት ይሆናል ጸሎታችን ማለት ነው ስለዚህ በስዕል ውስጥ ዶግማ ቀኖና ቱፊት ይገለጻል ማለት ነው ዶግማ ማለት የማይሻር የማይሻሻል በቃ የቤተ ክርስቲያን ትክክለኛዋ ቋሚ ኦሪንታል ቤተክርስቲያኖች ህግ ነው ቀኑና ደግሞ አንዳንድ ጊዜ እንደ ዘመኑ እንደ ሊሻር ሊሻሻል የሚችል ህግግና ስርአት አለ እሱንም ያመለክታል በስዕል ውስጥ ትውፊትም አለ ትውፊት ማለት የአለባበስ አነጋገሮች ባህሎቻችንን ከሃይማኖት ጋር የምናደርጋቸው ነገሮች በስዕል ውስጥ ይገለጻሉ ስለዚህ በስዕል ውስጥ ዶግማ ቀኑና ቶፊትም ይገለጻል ማለት ነው እንግዲህ እንደምንረዳው የመጀመሪያው ሰአሊ በ አለም መፈጠር ደረጃ ከፍጡራን አይደለም እግዚአብሔር ራሱ የመጀመሪያው ሰአሊ የመጀመሪያው እግዚአብሔር ነው የምትመለከቱትን ነገሮች በሉ ቁጭ ያደረገው ማን ነው እግዚአብሔር ነው ከዛ በአይነ ህሊናችን ላይ ደግሞ ፍቅሩን በተፈጥሮ ላይ ያለውን ህይወት ሁሉ ነገር በውስጣችን በሁለንተናችን ስሎብናል ለዚህ ነው ህልም የምንመለከተው እነዚህ ተንቀሳቃሽ ነገሮችን ሁሉ ነገር የምናየው ውስጣችን በተሳለው የእግዚአብሔር ማንነት ነው እግዚአብሔር በምድር ላይ በሰማይ ላይ የምትመለከቱትንም በምድር ላይ የምትመለከቱትንም የማትመለከቱትንም ነገር ስዕል አድርጎ ያቀረበው በስዕል ማስተማር የበለጠ ትልቅ ጥቅም ስላለው ነው የሚገርማችሁ ከፊደል በፊት የቀደመው ስዕል ነው ሀ ሁ የምትለዋ ፊደል ራሷ ስዕል ናት የመጀመሪያው ጸሐፊ ሄኖክ ነው አይደለም በምድራችን ላይ የመጀመሪያው መጽሐፍ ጸሐፊ ነቢዩ ሄኖክ ነው ነቢዩ ሄኖክ ሃ የምትባለዋን ፊደል ቅርጿን ሲጽፋት እስቲ አስቧት እንዴት እንደሚጽፋት ሁላችንም ሃ የምትለዋን ፊደል ከላይ ወደታችን ታችን ዞር አገን ስንጽፋት ስዕል ነው አደለም ከፍጥረታት የመጀመሪያው ሰአሊ ሄኖክ ነው ፊደልን በመቅረጽ ደረጃ ከሄኖክ በፊት ምናልባት ፊደልን የቀረጹ ሰዎች ይኖራሉ ብላችሁ ካሰባችሁ እነሱ ናቸው ግን በመከተብ ደረጃ ሄኖክ ጽፎልናል ስለዚህ ፊደላትን ፊደላትን እንደ ስዕል እንወስዳቸዋለን ምክንያቱም እያንዳንዱ ፊደል ቅርጽ አለው ቅርጽ ደግሞ እያንዳንዱ ቅርጽ ደግሞ በእጅ በብዕር ተደርጎ የሚሳል ነው በወረቀቱ ላይ በበራናው ላይ ማለት ነው እግዚአብሔር በአይሙራችን ላይ ያስቀመጠልን የመጀመሪያውን ስዕል አሻሽሎ ያቀረበልን ማን ነው ሄኖክ ነው ማለት ነው ከሄኖክ በመቀጠል ፊደላት እንግዲህ ስዕል ናቸው ብያቸዋሉ እያንዳንዳቸው ለምሳሌ መጽሐፍ ቅዱስ ሙሉ በሙሉ ተጽፏል አይደለም መጽሐፍ ቅዱስ ሙሉ በሙሉ ፊደል ነው በላዩ ላይ ስዕል ሊኖርም ላይኖርም ይችላል አባቶቻችን በስዕል ያደርጉበታል አሁን ባለው ዘመን ግን መጽሐፍ ቅዱስ ማህበር ስዕልን አንዳንድ ጊዜ ይጠቀምበታል አንዳንድ ጊዜ አይጠቀምበትም መጽሐፍ ቅዱሱ ላይ የመስቀልን ቅርጽ አድርጎበት ግን ስዕልን መጠቀም የለብንም ሲል ይገርማል ራሱ መጽሐፍ ቅዱስን አቅፎት እየተኛ መጽሐፍ ቅዱስ ውስጥ ያሉት ፊደሎች ራሳቸው ስዕል ናቸው ብያቸዋለሁ መስቀልም አለበት ላይ ራሱ ወረቀትን ብራናን ቀርጾ ራሱ እንደዚህ ፍቆ ፊደል ቀርጾ ማዘጋጀት ራሱ መሳል ነው እና እኔ የመጽሐፍ ቅዱስን እወዳለሁ የእግዚአብሔርን ቃል እወደዋለሁ ብለን አቅፈ ነው ደስ ብሎን ስመነው መጽሐፉን ስመነው እንደምንተኛ ስእሉንም ልክ እንደዛ ስለነው የመጽሐፍ ቅዱሱን ትርጉም እናጎለዋለን እንጂ ጎጆሎ አናደርገውም ማለት ነው ስለዚህ የመጀመሪያው ሰአሊ እግዚአብሔር ከዛ ቀጥሎ ደግሞ ከፍጡራን ሄኖክ ነው ከዛ ቀጥሎ ደግሞ ማነው ሙሴ ነው ሙሴ ቀጣዩ ሰአሊ ነው ማለት ነው እንግዲህ ሙሴ የሳላቸው ስዕሎች እግዚአብሔር ባዘዘው መልኩ በታቦቱ ላይ የቀረጻቸው ምስሎች አሉ ስዕሎችም አሉ በወርቅ ለብጦ ያዘጋጃቸዋሉ በአጭሩ ሁላችሁ የምታውቁት ታሪክ ነው ያን ብዙ አልታርከውም በጣም ጥቂት ነው የምነግራችሁ እግዚአብሔር ሰማይ ዙፋኔ ነው ምድር መረገጫ አይኑ ብሎ ራሱን በትልቁ ገድቡ በትንሹ ደግሞ በድንግል ማርያም ማህፀን ተወልዶ በትንሹ ስላችሁ በሰው ሰውኛ በሰውነት ቅርጽ በፊዚካል እንደምንለው ስናነጻጽረው ምድር የግሬ መረገጫ ነች ካለ እንግዲህ ያስቡት በጣም በአይምሮችን ስንስለው ግዙፍ ልንል እንችላለን እንደዚህ በሳይንስ ስንመድበው ግን እግዚአብሔር እዚህ ነው እዛ ነው የምንለው አምላክ አይደለም መንፈስ ነው የራሱ መለኮታዊ አካል አለው ያ እግዚአብሔር ግን አድርበት ዘንድ ቤት ስሩልኝ አድርበት ዘንድ ታቦት ቀርጸህ እንዲ እንዲ አዘጋጅልኝ ብሎ ታቦቱን ቁመቱን ጎኑን ወርዱን መሎጊያ ወይም ደግሞ ማንጠልጥያውን ይሄ የታቦቱን ማንጠልጥያውን እንዲ እንዲያርገ ስራ ከዛ ሁለቱ ኪሩቦች ደግሞ በላዩ ላይ ደግሞ ክንፋቸውን አጋጥምና አድርገህ ቀረጽባቸው ይህን አስቀምጥ ብሎ ምን ማድረግ እንዳለበት እያንዳንዱ በታቦቱ ላይ ነገረው የመጀመሪያው ሰአሊ በትክክል በተግባር የገለጸልን ማን ነው እንዲ ቅርጹን አሳይቱ የገለጸልን ማን ነው ሙሴ ነው ማለት ነው ከማን ተደርቶ ከራሱ ከእግዚአብሔር አስተውሉ ይህንን በመጽሐፍ ቅዱስ ውስጥ ታገኙታላችሁ በመጽሐፍ ቅዱስ ውስጥ ቅዱስ ሙሴ እያንዳንዷን የስዕልን ጥበብ እያንዳንዷን የስዕልን ጥበብ ከእግዚአብሔር እንደተቀበለ በፊደልም ጭምር ነው የገለጻት በስዕላዊ አገላለጽና በፊደል ለምሳሌ በዘጻአት ምዕራፍ 2ያአምስት ከቁጥር 16 ጀምሮ ብታነቡት እግዚአብሔር ራሱ ሙሴን እንዴት እንዳናገረው ገልጾልናል በነገራችን ላይ ሙሴ ምላሱ በእሳት የተቃጠለ ኮልታፋ ስለነበረ እግዚአብሔር በቀጥታ በቃ በድምፅ ያናግረው ነበረ እና ሙሴ ደግሞ በፊደል በመቅረጽ በመጽሐፍና ታቦቱን ከእግዚአብሔር በቀጥታ እንዴት አድርጎ መስራት እንዳለበት እያየ በቀ ማለት ይቻላል በአይነ ህሊናው እያየ ነበር የሚሰራው እንዲህ ይሏል በታቦቱም ውስጥ እኔ የምሰጥህ ምስክርነት ታስቀምጣለህ አለው የምሰጥህን ምስክርነት አስተውሉ ይህ የምሰጥህ ምስክርነት ሲል ምስክር ማለት በሰው ፊት የሚታይ ነገር ማለት ነው አሁን ሰማዕታት ሰማዕት ማለት ምስክር ማለት ነው ቃሉ ሰማዕታት ማለት ምስክሮች ማለት ነው አንድ ሰው ሰማ ማለት ከሰማ ካደመጠ በኋላ ቀጥታ ሄዶ ለሌለ ሰዎች ተናገረ ሲባል መሰከረ ማለት ነው ስለዚህ የምሰጥህን ምስክርነት ታስቀምጣለህ ሲል ታቦቱ በሰዎች ፊት ሲታይ እግዚአብሔር የፈቀደው ነገር መሆኑ ያስታውቃል አስቡት ሰማይና ምድር የማይወስኑት በዚህ ነው የምንለው በዛ ነው ማንለው አለምን በሙሉ አጠቃላይ የሞላ አምላክ በታቦት ውስጥ ተገድቦ ተአምራትን ሲሰራ መንፈሱን አሳድሮበት ማለት ነው ስለዚህ ነው ስዕልን አባቶቻችን ያስቀመጡልን ማለት ነው ከዛ ከጥሩ ወርቅም ርዝመቱ ሁለት ክንድ ከእኩል ወርዱም አንድ ክንድ ከእኩል የሆነ የስርት መክደኛ ስራ ሁለት ኪሩብ ከተቀመጠ ወርቅ ስራ በስርት መክደኛውም ላይ በሁለት ወገን ታደርጋቸዋለህ እያለ በጣም ብዙ ነው የሚዘረዝረው በጣም ብዙ እንዲህ እያደረገ ለሙሴ ያዘዘው ከዛ ታቦቱ ከተሰራ በኋላ ሙሴ ያንን ታቦት ተሸክመው ባህር ኤርትራን እንግዲህ ባህር ኤርትራን ከተሻገሩ በኋላ ነው ታቦት የተሰጣቸው ከዛ በኋላ ግን በበረሃ ሲሄዱ ብዙ ጦርነት አሸንፈውበታል ኤናቃውያን አማሌቃውያን አሞራውያን በጣም ብዙ በግብፅ በበረሃ ውስጥ ያሉትን አሕዛብ ወታደሮችን ቡሳነ ስጋ በሙሉ ገስጸውበታል በታቦት ከዛ ባህር ዮርዳኖስን ተሻግረውበታል ባህር ዮርዳኖስን ካህናቶቹ ወይም ደግሞ ታቦቱን የተሸከሙት ካህናት ውሃውን በእግራቸው ሲነኩት ባህር ዮርዳኖስ ልክ እንደ ባህር ኤርትራ ተከፍቶላቸው ወደ ያሪኮ ወደ ተስፋይቱ ምድር አልፈዋል ይህ ሁሉ ተአምር የተፈጸመው በጣም ብዙ ዳጎንን የሰባበረችው ያቺ ታቦት እግዚአብሔር በፈቀደው ቅርጽ ተሰርቶ ነው ለምንድን ነው በዚህ ወርድ በዚህ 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 ስራልኝ ብሎ ያዘዘው የሚለውን ሌላ አኮርስ ላይ በጣም ብዙ አስተምር ያለው ግን እግዚአብሔር ቁመቱን ርዝመቱን በዚህ በዚህ ክንዳርገ ስራ ያለው ትልቁ ነገር ሁሉ ነገር መጠንና ልኬቱ ከእግዚአብሔር መምጣቱ ትልቅ ትርጉም አለው የዘመን ልኬት ነው ብያቸዋለሁ ከአዳም እስከ ኖህ ከኖህ እስከ ሙሴ ከሙሴ እስከ ክርስቶስ ያለውን ዘመን ለማሳየት ነው በኮርስ ላይ በደንብ አርጌ ያንን ዘርዝር ያለሁ ታገኙታላችሁ ይህንን አንዱ ነው ሁለተኛ ነገር ግን ስዕላት ሲሳሉ ዝም ብለው በልቅ እንደማይሳሉ እግዚአብሔር ነዋይ ቅዱሳት በሙሉ እግዚአብሔር በፈቀደው መንገድ እንደሚሳሉ እንደሚሰሩም ለማሳየት ያክል ነው ይህን ነገር ያስቀመጠው ማለት ነው ያለ ፈቃዱም የሆን ነገር ስለየለ ማለት ነው ለዚህም ነው በኦሪቱ ጊዜ ሙሴን አስነስቶ እንዲህ ስለ ያደረገው በሀዲስ ኪዳን ደግሞ ሉቃስን አስነስቶ ቅዱስ ሉቃስ ወንጌላዊ ሰአሊ ነው ሁላችሁም እንደምታውቁት እንዲያውም በአባቶቻችን ሲናገሩ ስለ ሉቃስ ሲናገሩ በመልካ ስዕል ላይ እንዲህ ብለዋል አባ ጊዮርጊ ዘጋ ስጫናቸው ስለ ቅዱስ ሉቃስ የመሰከሩት የዛሬ ስ ዓመት እንግዲህ የነበሩ አባት ናቸው ሰላም ለስዕል ኪ እንተ በእዱ ሉቃስ ጠቢብ እም ወንጌላውያን አህዱ ብሎ ከወንጌላውያን አንዱ በሆነው ሉቃስ በሳለሽ ሰላም አለው ብለው መቤታችንን ያመሰገኑበት ቦታ አለ የሙሴና የቅዱስ ሉቃስ በአዲስ ኪዳን በኦሪት ለመጀመሪያ ጊዜ ሰአሊ የሆነው መነሳታቸው ትልቅ ነገር ነው ለምሳሌ በኦሪቱ ጊዜ ሙሴ ህዝብ እስራኤልን በእግዚአብሔር ቃል ይመራቸው ነበረ ያስተምራቸው ነበረ ሉቃስም ደግሞ በአዲስ ኪዳን በጌታ ተመርጦ ያስተምር ነበር ግን ሁለቱም ሰአሊ ናቸው አስተውሉ ከዛ ደግሞ ሙሴ አምስቱን ኦሪት መጽሐፍቶች ጽፏል ኦሪት ዘፍጥረት ኦሪት ዘፀዓት ኦሪት ዘሌዋውያን ኦሪት ዘወልቅና ኦሪት ዘዳግም ግን ሰዓሊ ነው ቅዱስ ሉቃስም ልክ እንደዚሁ የሉቃስ ወንጌልንና የሐዋርያት ስራን መጽሐፍ ጽፏል ሁለቱም ግን ሰዓሊ ናቸው አስተውሉ ያኛው የኦሪት ይሄኛው የአዲስ ኪዳን ምን ያህል የእግዚአብሔር ፍቃድ መሆኑ እንድታስተውሉ ነው ሙሴ ከእግዚአብሔር ጋር ቃል በቃል ተነጋግሯል ከአምስት መቶ ጊዜ በላይ እግዚአብሔርን በድንባር ጓ ናግሮታል ቅዱስ ሉቃስም ደግሞ ከጌታችን ከኢየሱስ ክርስቶስ ጋር ቃል በቃል ተነጋግሯል ከሰባሉቱ አርደት አንዱ ስለሆነ ማለት ነው ምን ያህል እንደሚያገናኛቸው ተመልከቱ ከዛ ደግሞ ቅዱስ ሉቃስ ከጌታችን ጋር ሆኖ ባገኘው የፈውስ ስርዓት መሰረት እየሄደ ሀገሩን ያወጣ ነበር ህዝቡንም እየባረከ ኃጢያታቸውን ያሰሪ ነበረ ሙሴም ደግሞ ልክ እንደዚሁ በኦሊቱ ጊዜ በታወቱ ላይ መስዋዕት እያቀረበ ህዝቡን ኃጢያታቸውን ያስተሰር ነበረ ህዝቡን ከክፉ ይመልስ የነበረው ሙሴ እያስተማራቸው ነበረ በአሮን በኩል አድጎ በአሮን አንድ በትነት ሉቃስም ደግሞ በነቅዱስ ጳውሎስ አንድ በትነት እንዲሁም ደግሞ ራሱ ማዋርያ በነበረበት ካህን በነበረበት በሰማትነት እስካለፈበት ጊዜ ድረስ ህዝቡን በድቁንና በካህንነትም አገልግሏል ማለት ነው ሙሴም ሰአል ነበረ ኪሩብን ስሏል ቅዱስ ሉቃስም ደግሞ በሀዲስ ኪዳን ድንግል ማርያምን ምስለ ፍቁር ወልዳ ምንለውን ስሏል ማለት ነው ተመልከቱ የእግዚአብሔር ፍቃድ መሆኑ የምታስተውሉት በዚህ ነው ማለት ነው ስለዚህ ክርስቲያኖች ከጌታችን እርገት በኋላ የሚደርስባቸውን መከራ ከቅዱስ ሉቃስ ጊዜ ጀምሮ ሲሳል ቆይቷል ወንጌላዊ ዮሐንስም የጌታችንን ስቅለት ስሏል ምክንያቱም ተሰቅሎ እስከ መጨረሻው ድረስ ደምቶ በመስቀል ላይ ነፍሱን ሰጥቶ ሞቶ ያየው ማነው ነው ዮሐንስ ወንጌላዊ ነው ዮሐንስ ወንጌላዊ የጌታችንን የስቅለቱን ስዕል ሲስለው እንዴት እንደነበረ የስቅለቱን ስዕል ማየት ይቻላል በመስቀል ስር የተገኘችው ድንግል ማርያም እንዲሁም ሰሎሜ የሁለቱ ማርያሞች ዮሐንስ እነዚህ በመስቀል ግር ስር ተገኝተዋል ራሱ ዮሐንስ የገለጻቸው ናቸው ከዛ በተረፈ ሉቃስ ራሱ ዶክተርም ሳሊም ስለነበረ በህክምናው ደረጃም ምን አይነት እንደነበረ በሉቃስ ወንጌል ነጮች ራሳቸው በአሁኑ ሰዓት የክርስቶስን ፊልም እንስራ ብለው ለመስራት ሲፈልጉ ከአራት ወንጌላውያን የመረጡት የቅዱስ ሉቃስን ነው ምክንያቱም አጻጻፉ ስዕላዊ አገላለጽ ስላለው ነው በደንብ አድርጎ ከጌታችን ልደት ጀምሮ እያንዳንዱ ነገር ብትንትን አድርጎ የገለጸው ሉቃስ ነው ማለት ነው ስዕላዊ ያገላለጽ ሰአሊ ስለሆነ ማለት ነው ስለዚህ የስዕል ጥበብ ያላቸው የስዕል ችሎታ ያላቸው ሰዎች ብዙ ጊዜ መጽሐፍ ሲጽፉም ሆነ አንዳንድ ነገሮችን ለሰዎች በሚገልጹበት ሰዓትም ሆነ ወደ ህዝብ ሲያቀርቡ ሰዎቹ በደንብ እንዲረዱ በሚል ሰበብ የበለጠ አብራርተው የማቅረብ ሀይል አለ ማለት ነው ቅና ቅዱስ ሉቃስ ይህንን ነው ያደረገው ምመናን አሁን ለእናንተ ልነገር የምፈልገው በስዕላቶቻችን ውስጥ ያሉትን ሀይልና በመጽሐፍ ቅዱስ ውስጥ ያሉትን አስተምሮ ትክክለኛውን ክርስቶስ እንዴት እንደፈቀደ ያለውን ነገር ነው እንድታየው የምፈልገው በካታኮምፕ በዋሻ በተለያዩ ቦታዎች ላይ አባቶቻችን እንዴት ይሰቃዩ እንደነበረ እንዴት ሰማት እንደሆኑ አጠገባቸው አብረቸው ሲሰግዱ የነበሩት ክርስቲያኖች እገሌ ተሰዋ እገሌ ሆነ ብለው ጓደኛቸው ሰማዕት ሲሆን በእንባ ደስ በሚል በክርስቲያናዊ እንባ እያለቀሱ ተነስቶ እየሄደ እኔ በቃ ነገ ሰማዕት እሆናለሁ በሚቀጥሉ ሳምንት እሆናለሁ ጸሎት አድጉልኝ እንድበረታ ጨከን ብዬ ሰማዕትነትን እንድቀበል እርዱኝ ብሏቸው ከሳምንት በኋላ ሰማትነትን ሲቀበል የዛን ሰው እምነት ጥንካሬና ብርታት በዛው በዋሻ ላይ በስዕሉ ላይ ይገልጹታል ማለት ነው እገሌ የሚባል ሰማዕት በዚህ በዚህ ቀን አረፈ ብለው በጽሁፍም በስዕልም ይገልጹታል ማለት ነው እና ልጆቻቸውን በዚያ ያስተምሩታል ክርስቲያኖች ከተገኙ ይገደሉ ስለነበረ እነ ቅዱስ ታርሴማ እነዚህ እነ ቅዱስ ጊዮርጊስ እነ አባኖብ ህፃኑ አባኖብ እነ ቅዱስ እየሉጣ እነዚህ አጠቃላይ ሰማዕታት የሚባሉት በሙሉ በነበሩበት ዘመን በዋሻ ውስጥ ባሉ ስዕሎች ላይ ስለ እነሱ ህይወት ታሪክ በደንብ ተገልጿል ይሄ ነፍስን ወደ ክርስቶስ የሚያስጠጋ እንጂ ጣዖት አምልኮ እንዳልሆነ በደንብ ሁላችንም በልባችን እናውቀዋለን ምናልባት የነጮች አስተሳሰብ ውስጣችን ስለሰረጸ ያ የዋሁ ልባችንን ቆልፈው ይዘውብን እማይሆን አመለካከት ከተውብን ካልሆነ በስተቀር ሰው አንገቱ የተሰየፈን አንድን ሐዋርያ አይቶ እኔም ስለ ክርስቶስ ፍቅር እንደዚህ እሆናለሁ ብሎ የሚመኝበትን የስዕል አስተምህሮ መናቅና ኦርቶዶክስ ተዋህዶ ቤተ ክርስቲያንን ማንቋሸሽ አለማወቅና እንደ እውነት የራስን ክብር ረዳትም ጭምር ነው ብዬ ነው የማስበው። እግዚአብሔር ለሙሴ እንዳዘዘው ሁሉ ለሰለሞንም ደግሞ አዞታል ሰለሞን ቤተ መቅደሱን በሰራ ጊዜ በቤተ መቅደስ ውስጥ እጅግ የሚገራርሙ አበባዎች ዘንባባዎች በቅርጻ ቅርጽ እንዲሁም ደግሞ ቤተ መቅደሱን ለማሳመር ብሎ ለማሸበረቅ ብሎ የተጠቀመባቸው ነገሮች አሉ እነዛን ነገሮች ሲያደርግ መቼም የሙሴን መጽሐፍ ሳያይ ቀርቶ አይደለም ሙሴ መጽሐፍ ላይ ምን ይላል በሰማይም ካለው በምድርም ካለው ለተቀረጸ ምስል አትስገዱ የሚለውን ጥቅስ እያየ ጠይቡ ሰለሞን ቤተ መቅደሱን እንደዛ አርጎም አይሰራም እግዚአብሔርም ደግሞ እንደዛ ብሎ አያዝም ነበረ ስለዚህ የወደቁ መላይክትን ቅርጽ ወይም ደግሞ የወደቁ መላይክትን ስዕል መሳልና መቅረጽና ቤተ ክርስቲያናችን ውስጥ ያለውን ደግሞ ያለውን አስተምህሮ ልዩነት አለው የቤተ ክርስቲያናችን ውስጥ ያለው አስተምህሮ ህዝብን ለማነጽ ህዝብን ለማስተካከል የሚደረግ መሆኑን ራሱ እግዚአብሔር ነው መጀመሪያ አስተማረን በሰማይም ካለው በምድርም ካለው አንዳች የተቀረጸ ነገር አትውሰዱ ለእናንተ ምስልን አታድርጉ የሚለው ቃል ራሱ እግዚአብሔር በታቦት ላይ ቀርጾ እየሰጠን ራሱ ታቦትን ቀርጾ ሰጥቶን እንደገና መልሶ ይህንን ጽሁፍ ከጻፈ መጀመሪያ ልንወነጅለው የምንችለው እግዚአብሔርን ነበረ ማለት ነው ስለዚህ ልዩነት አለው ማለት ነው ይህንን ስንለየው ግን ከምን አንጻር ነው ስትሉ በህይወታችን ውስጥ ያን ያክል በተግባር የምንፈጽማቸው የነፍሳችን አገልግሎቶች በስዕል ውስጥ እንዲገለጹ ስለተፈለገ ነው እግዚአብሔር ለሙሴ እንዲህ አድርግ ብሎ ያዘዘውን ለሰለሞንም ያዘዘው ማለት ነው ሰለሞን ቤተ መቅደሱን ሲሰራ እንደዛ አድርጎ አሰርቷል ከዛ የሰለሞን ቤተ መቅደስ ፈረሰ ከብዙ አመታት በኋላ ከዛ ዘሩባቤል ደግሞ ሰራው እንደገና ከዘሩባቤል ቀጥሎ ደግሞ እንደገና አሁንም ፈርሶ ተሰርቷል በነነህሚያ ጊዜ እንግዲህ በተደጋጋሚ የሰለሞን ቤተ መቅደስ በብዙ ጊዜ ሲሰራ ግንቡ ግን በቦታው ላይ እያለ ጎን ለጎን ነው የሚሰራው ምኩራቧቸውን ሲሰሩ ግን እስራኤላውያን ልክ ሰለሞን በሰራው ቤተ መቅደስ አሰራር ነበር የሚሰሩት እንዲያውም ጌታችን ኢየሱስ ክርስቶስ ቤተ መቅደሱን በሚያጸዳብት ሰዓት ጅራፍን አዘጋጅቶ እርግብ ሻጮችንና ገንዘብ ለዋጮችን ወይም አራጣ ያበድሉትንም ሆነ ዛሬ ዶላር ምን ዛሬ እንደምንለው ገንዘብ ለዋጮችን የሚሏቸው እነሱን ነው እንዲሁም ደግሞ ከብቶችን በጎችን በሙሉ ከቤተ ክርስቲያን ሲያባረር ከቤተ ከምኩራብ ማለት ነው ሲያስወጣ ያልነካው ነገር ቢኖር ምንድነው ስዕልን ነው ከግድግዳ ላይ ምንም ነገር አልቀደደም በወቅቱ የነበረውን የቤተ መቅደስ የነዋይ ቅዱሳትን አልነካም ይሄ ለምንድን ነው የሆነው በምን ምክንያት ነው ይሄ የሆነው ሲባል እግዚአብሔር መንፈስ ቅዱስ ወይም ክርስቶስ ይሄ ነገር ቀጣይነት እንዲኖሩ ስለፈቀደ ነው ያስወገደው ደግሞ መስዋዕትን ብቻ ነው መስዋዕት የሚሆነው በጠረጴዛው ላይ ወይም በታቦቱ ላይ ወይም ደግሞ በመሰዊያው ላይ የሚቀርበውን መስዋዕት ብቻ ነው ያስወገደው አስተውሉ ጅራፍ አዘጋጅቶ ሰዎችን አስወጣ ከብቶችን አስወጣ እንዲሁም ደግሞ እርግቦችን ዋኖሶችን በሙሉ አባረረ እህሎቻቸውንም በሙሉ ገለበጠባቸው ነው የሚለው ለመስዋዕት የሚቀርቡ ነገሮችን በሙሉ ያስወጣው ለምንድን ነው እኔ ነኝ መስዋዕት ካሁን በኋላ የቤተ መቅደስ ህይወትን መስዋዕቱ ምኑም እኔ ነኝ በጠረጴዛው ላይ መስዋዕት ሆ ሆኜ የምቀርበው እኔ ነኝ በታቦቱ ላይ መስዋዕት ሆኜ የምቀርበው እኔ ነኝ ብሎ ሲናገር ነው ስዕላትን ግን አልለካም ሲያባረር ማለት ነው በቤተ መቅደስ ውስጥ በእጅ የሚጠለፉ በመጋረጃው ላይ ስዕሎች ሊኖሩ ይችላሉ የተለያዩ ቅርጾች ሊኖሩ ይችላሉ በዛ ውስጥ በምኩራብ ውስጥ ማለት ነው እነዚህንም አልነካም እንግዲህ ስዕል ሲል በእጅ የሚሳልም የሚነደፉም እንዲሁም በእጅ የሚጠለፉትንም ያካትታል ማለት ነው ሌላ የሙሴም ታሪክ የሚያስታውሰን ስለ ስዕል የሚነግረን አንድ ደስ የሚል ታሪክ አለ በመጽሐፍ ቅዱስ ውስጥ ራሱ ሙሴ በበረሃ እየሄዱ እየመራቸው እየሄዱ እያሉ ነዘር የሚባል እባብ ጥቁር እባብ መጥቶ ብዙ ሰዎችን ፈጀ ወደ ሰባ ሺ ምናሚሆን ህዝቦችን ፈጀ ሲያጎረመርሙ ማለት ነው እስራኤላውያን ለምን እንደዚህ እንንገላታለን ብለው ሲያጎረመርሙ በራሳቸው ኃጢአት እንደሆነ እግዚአብሔር እያስተማራቸው አልገባ ሲላቸው እባብ መቶ ነደፋቸው ብዙ እስራኤላውያን መቱ ከዛ በኋላ ከዚህ እባብ እንዴት እንደሚድኑ ሲያለቅሱ ሙሴም ወደ እግዚአብሔር ሲያለቅስ እግዚአብሔር እንዲህ አለው አንድ የነሐስ እባብ ሰርተህ በኮረብታው ተራራ ላይ ከፍ ባለ አፈር ላይ ስቀለው ከዛ በኋላ እዛ የሰቀልከው እንጨት ላይ ያለው የነሐስ እባብን በሚመለከቱበት ሰዓት ይድናሉ እባቡ የነደፋቸው ሰዎች ደግሞ መንቀሳቀስ ካልቻሉና በድንኳናቸው ውስጥ የተኙ ያረጁ ሽማግሌዎችም መንቀሳቀስ የማይችሉ ተራራ መውጣት የማይችሉ ካሉ ደግሞ ነሐሱን በዱላ ምታው የነሐሱን ድምፅ ሲሰሙ ይድናሉ ብሎ እግዚአብሔር ለሙሴ ያመለከተው የመጽሐፍ ቅዱስ ቃል አለ ይሄ እንግዲህ ራሱ ሙሴ በ ዘጻአት ላይ የጻፈው ነው። በመጽሐፍ ቅዱስ ውስጥ ያለውን ታሪክ ሁላችንም እናውቀዋለን እምናውቀው ግን በምን አረዳድ ነው የሚለውን ነው ማወቅ ያለብን አሁን የነሐስ ስባብን ቀርጸህ ወይም ስለህ በዛ በእንጨቱ ላይ ስቀለውና ሁሉም ይመልከቱት ሲል የሚታይ ነገር ያስፈልጋል ማለት ነው ተመለከታችሁ ቃል ብቻ ነበረ ማዳን የነበረበት እንደኛ አስተሳሰብ እግዚአብሔርም ቃል ነው ግን ቃሉ ማረፊያ ይፈልጋል አሁን ክርስቶስ ቃል መጥቶ በስጋ ላይ አረፈ ከዛ ስግው ቃል ሆነ ሰው ሆነ እግዚአብሔር ሰው ሆኖ ተወለደ ሲባል የሚታይ ነገር ነው ማለት ነው ያስተዋላችሁ ነው ሙሴ ህዝቡ እንዴት ኢዳን ብሎ ሲጠይቅ የነሐስ እባብ ስራና እባቡን ሲመለከቱት ይድናለሁ አለ መቼም እባብ ሁላችሁም ትጠላላችሁ አለ ለምንድን ነው እግዚአብሔር ካልጠፋ እንስሳ ለምን እርግብ አላለም ለምንድን ነው ሌላ በግ አላለም ለምን እባብ አለ ብላችሁ ልጠይቁ ትችላላችሁ እባብ ያለበት ምክንያት አለው ምክንያቱም እባብ መርዛማ ነው የሰው ልጅም በኃጢአቱ ምክንያት መርዛማ ሆኖ ነበረ ስለዚህ የነሐስ እባብና የተፈጥሮ እባብ ይለያያሉ የተፈጥሮ እባብ መርዝ አለው የነሐስ እባብ ግን መርዝ የለውም። ስለዚህ የነሐስ እባብን ሰርተህ ስቀል ሲል ኢየሱስ ክርስቶስ መርዝ ወይም ኃጢአት የሌለው የአዳም ኃጢአት የሌለበት የውርስ ኃጢአት የሌለበት መሆኑን ለማሳየት የነሐስ እባብ መሆኑ አዳም ደግሞ መርዝ ያለበትን እባብ ይወክላል መርዝ ያለበት እባብ ማለት ኃጢአት ያለበት ሰው ማለት ነው ራሱ አዳም እባብ ነው ሳይሆን መርዝ ያለበት የእባቡ መርዝ ያለበት ማለት ነው ስለዚህ እባቡን ሲመለከቱት ወይም የነሐሱን እባብ ሲመለከቱት እንደተፈወሱ ድምፁን ሲሰሙት ደግሞ በድንኳናቸው ውስጥ ያሉት የእባቡን የነሐሱን እባብ ድምፅ ሲሰሙት እንደተፈወሱት ሁሉ ሲሰቀል ኢየሱስ ያዩትን በሙሉ አድኗቸዋል እንዲሁም ደግሞ እኛ ደግሞ ድምፁን የሰማ ድምፁን የሰማ ነው ማለት ሲሰበክ በወንጌል ነው አደለም እንግዲህ ጌታ ካረገ በኋላ ጌታ እንዲህ ነበረ ተብሎ በወንጌል ድምፁን ሰማ ነው በሐዋርያት በኩል እኛም ዳንን ማለት ነው ስለዚህ ኢየሱስ ክርስቶስን በአይናቸው ያዩት እንደ ሳሉት ሁሉ እኛም ነው ብለን ተቀበልን ማለት ነው ልክ የነሐሱ እባብ ሲመታ የተመታው የነሐሱ እባብ ነው ስለዚህ ድምፁን ሰምተን ዳንን ብለው በድንኳን ውስጥ ያሉት እንደ ዳኑ ሁሉ መቼም አየሩን ሲመታ አይጮህም የነሐሱ ንባብ ሲመታው የሚጮኸው ያ ደግሞ የናሱ ባብ ደግሞ የሚታይ ነገር ነው ስለዚህ ሙሴ የመታው የነሐሱ ንባብ ነው ብለው አምነው ተቀብለዋል ማለት ነው ከዳኑ በኋላ ከተፈወሱም በኋላ ተመልሰው የነሐሱ ንባብ ለማየት ወደ ተራራ ወጥተውም ሊሆን ይችላል ብቻ ዞሮ ዞሮ ሙሴ ይሄንን ነገር ማድረጉ ከእግዚአብሔር የታዘዘ መልክት መሆኑ እንድታዩት ነው ስዕል ምን ያህል ጥቅም እንዳለው የሚታይ ነገር እንደሚያስፈልግ ከዛ በመቀጠል ቅዱሳን በህይወታቸው ከክርስቶስ በማስከተል በእግዚአብሔርን ስላስደሰቱትና ቅዱስ ሆኖ ስላለፉ የእነሱን ህይወት በስዕል ላይ ስንስለው እነሱን መጥተው ስለሚባረኩት ወይም እግዚአብሔርን ስዕል አስተምህሮ የቅዱሳንን እንዲሆን ስለፈቀደ ስዕሎቹ ምን ተባሉ ማለት ነው ቅዱሳት ስዕላት ተባሉ ምክንያቱም የቅዱሳንን ቅድስና የሚገልጽ ስለሆነ ማለት ነው እግዚአብሔር ለሙሴ በሁለት ክርቦች መካከል ተገልጾ ያናገረው እንደነበረ በዘጻት 25 22 ላይ በደንብ ተገልጿል ስለዚህ እግዚአብሔር መገለጥ የሚፈልግበት መንገድ አለ ማለት ነው እሱም በሁለቱ ኪሩቦች መካከል መጥቶ ለሙሴ እየተገ በብርሃን መልክ በደመና መልክ እየመጣ በድምጽ ያናገረው ነበር እንዲያውም ሙሴ አንድ አንድ ጊዜ እባከ መልክህን አሳየኝ ሁሉ ብሎ የተናገረበት ጊዜ አለና እኔ መልክህን አይቶ ሚድን የለም ግን በምስራቅ በኩል ሳልፍ ጀርባዬን ታያኛለህ ብሎት በዘውልቅ ላይ ተናግሮት ምስራቅ የተባለች ድንግል ማርያም ጀርባ የተባለ ደግሞ አባት ጀርባ ይንታይኛል የተባለው ደግሞ ልጅ ሆኖ ያ የተወለደው ከድንግል ማርያም የተወለደው ልጅ ኢየሱስ ክርስቶስ ሙሴን በደብረ ታቦር እንዳየው አስተውለናል ይህንን ብዙዎቻችሁ ታሪኩን ታቁታ በደብረ ታቦር ወይም ደግሞ መቼ መሰላችሁ ነሐሴ 12 11 12 13 የሚከበረው በደብረ ታቦር በ13 ነው የሚከበረው ማለት ነው ምንድን ነው ክርስቶስ በተራራ ላይ ወጣ ከህያዋን መካከል ኤልያስን ከሙታን መካከል ደግሞ ሙሴን አስነስቶ ተገለጠላቸው ለሐዋርያት በቃ ታየ ለምንድን ነው ለሙሴ የተገለጠለት ያኔ ሙሴ ከአንድ ሺህ አመታት ምናምን በፊት እግዚአብሔር ምን ነበረ እባክህን መልክህን አሳየኝና ልሙት በቃ ሁልጊዜ ታናግረኛለ ከአምስት መቶ ጊዜ በላይ አናግርከኛ በቃም አሁን መልክህን አታሳየኝም ብሎ የዋ የሆነ ጸሎት ጸልየ እግዚአብሔርም መልኬን አይቶ የሚድን የለም በጣም እሳተ መለኮት መሆኑን ሀያል መሆኑን ፍጡር እንደማይችለው እንደማይቋቋመው ሲነግረው ግን ቃል ገብቶለታል ከብዙ ዘመናት በኋላ እንደሚወለድ ሲነግረው በሚስጠር ምን በምስራቅ በኩል ሳልፍ ጀርባ ይን ታያኛል አለው አሁን አንዳንድ ሰው ጀርባውን አየ ሲባል ወለደ ማለት ነው ጀርባውን አየ ጉልበት ማለት ነው አሁን ያዕቆብ ከወገቡ የወጡ ልጆች እነዚህ ናቸው ከዳዊት ከምናምን ከቅዱሳን ከወገቡ የወጡ ልጆች እነዚህ ናቸው ሲል ወንድ ልጅ ወሲብ በሚፈጽምበት ሰዓት ዘሩን የሚሰጣት ለሴት ጉልበቱን ተጠቅሞ እንደሆነ ኮገቡ የወጡ ሲል ሀይልንም ለማሳየት ጭመር ስለሆነ ነው ጀርባይን ታይኛለህ በሚልበት ሰዓት እግዚአብሔር ሰዎችን ለማዳን እንዴት አድርጎ እንደሚተጋ ለማሳየት ነው ጀርባ የተባለው አንድ ወንድ ልጅ ልጅ ወለደ ሲባል ጀርባውን አየ እንደሚባለው ሁሉ ከዛ የእግዚአብሔር ፊት ማለት ክርስቶስ ማለት ነው ታይኛለህ ታየዋለህ አላለም ታይኛለህ ያለው ተወለደ ከዛ ሙሴን ሙሴም ኢየሱስን አየው ኤልያስም ኢየሱስን አየው ሁለቱም ይሄ ነገር ከተፈጸመ በኋላ ተሰወሩ ማለት ነው ስለዚህ በትክክል የእግዚአብሔርን መልክ የሚገልጽልን ማን ኢየሱስ ክርስቶስ ነው ማለት ነው እና ሙሴ እግዚአብሔርን ለማየት በጣም ተመኝቶ ነበረ ግን መጀመሪያ እግዚአብሔር በምን ይገለጽለት ነበረ በሁለቱ ኪሮቦች መካከል በመሰዊያው ቦታ ላይ በታቦቱ ቦታ ላይ ይገለጥ ነበረ ለምን ሲባል በሚታይ ነገር በሚታይ ቦታ ላይ ወቅቱ እስከሚደርስ እስከ ጊዜው ድረስ በእንደዚህ አይነት መልኩ በፍጡራን በሚገባቸው መልኩ ነበር የሚገለጠው ማለት ነው ግን እሱ የሚገለጥ የሚታይ አምላክ ሆኖ አይደለም በሀዲስ ኪዳንም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረጋቸው የህይወት ታሪኮች ውስጥ ህፃን ሆኖ ድንግል ማርያምና ዮሴፍ ወደ ቤተ መቅደስ ይዘውት ስምዖን አረጋዊ ስምዖን አይኖች ማዳኑን አይተዋልና ብለው የተናገረበት ታሪክ ላይ ወደ ቤተ መቅደስ ይዘውት ሲሄዱ እንግዲህ እዛ ቦታ ታሪክ ታቁታላችሁ እና ምን ያህል በኦሪቱ ጊዜ የነበረውን ስርዓት እንዳልተቃወመና ግን አመተ ምህረት ጌታ ከተወለደ ጊዜ ጀምሮ አመተ ምህረት ሆኗል አስተውሉ ግን በቦታው ጌታችን ተወልዶ ወደ ቤተ መቅደስ ሲሄድ ምን ያህል ያልተሻሩ ትክክለኛ ክርስቲያናዊ ስርዓት ሆኖ እንዲቀጥሉ የተፈለጉ ስዕሎች እንዳሉ ትረዳላችሁ በዛ ውስጥ ወደ ቤተ መቅደስ ነው ወይም ደግሞ ወደ ቤተ ምኩራብ ነው ይዛው ሄደችው ድንግል ማርያም ዮሴፍም አረጋዊ ስመሆንም ሁሉም ይህን ነገር እግዚአብሔር ፈቅዶ ነው ያደረገው እንጂ የሚሽር ቢሆን ቤተክርስቲያንም ቤተ ምኩራብም ሁሉም ነገር እንዲቀጥል የማይፈልግ ቢሆን ኖረው እግዚአብሔር እንደዚህ አይነት ስርዓቶችን አይፈጽምም ነበር ሌላ አዲስ ስርዓት ነበር የሚያመጣው ግን ወደ ቤተ መቅደስ ማርያምና ዮሴፍ ይዘውት ሄዱ ከዛ ስርዓቶች ተፈጸሙ ማለት ነው ከዛ የ12 ዓመት ህፃን ልጅ ደግሞ ወደ ቤተ መቅደስ ወይም ደግሞ ወደ ቤተ ክርስቲያን ገብቶ ምንድን ያደረገው አስተማራቸው እና እንዴት ይህን የሚያክል ህጻን ልጅ ይችን የሚያክል ቁመት እድሜ ያለው ህጻን ልጅ እኛን እንዴት ያስተምረናል ብለው በትምህርቱ በጣም ተደነቁ ይላል በትምህርቱ ተደነቁ ሲል በወቅቱ ስዕላትን ቅደዱ አውርዱ ከቤተ መቅደሱ ላይ አንሱ ብሎ መከልከል ይችል ነበረ አስተምህሮቹ ግን ሌላ ነበሩ የከለከላቸው አስተምህሮች አሉ የደገፋቸውና ምንም ያልተቃወማቸው ደግሞ አስተምህሮች አሉ ማለት ነው እንዲያውም ሲመልስላቸው ለድንግል ማርያም ለዮሴፍ ምነው ነው ጠፋህብን ባክህን ስንፈልግህ እኳጣንህ ሲሉት ለዮሴፍና ለድንግል ማርያም ብሎን የመልስላቸው በአባቴ ቤት እኖር ዘንድ እንደሚገባኝ ያታውቁ ምን ያላቸው እንግዲህ በአባቴ ቤት ሲል ቤተ መቅደሱን ነው አይደለም እንግዲህ በቤተ መቅደሱ ቤተ መቅደሱ ሙሉ በሙሉ የተሻረ ቢሆን ኖሮ የምኩራብ የኦሪት ስርዓት በሙሉ እንዳለ ተሽሯል ብለን የምናስብ ቢሆን ኖሮ የአባቴ ቤት ብሎ ይጠራውም ነበረ እንዲያውም ከዚህ በፊት ከዚህ በኋላ ራሱ ካደገ በኋላ ቤቴ የጸሎት ቤት ትባላለች እናንተ ግን የወንበዴዎች አሻ አደረጋችኋት ብሎ የተናገረው ቤቴ ብሎ የሚጠራው ሙሉ በሙሉ ቤቱ ቤተ መቅደሱን ነው ግንቡንም ስዕሉንም እንዳለ ዛ ውስጥ ያለውን ከመስዋዕቱ በስተቀር መስዋዕቱንም ራሱ ኮ አምስት ሺ አምስት መቶ ዘመን ሙሉ ለሰዎች ኃጢአት ማሰሰሪያ ሆኖ እንዲቀበል አድርጎታል ይህን ተቀብሎታል ኮ ከዛ እኔ ከመጣው በኋላ ግን መቀየር የሚገባው ስርዓት አለሱም እኔ ብቻ ነኝ እኔ እገባለሁ መስዋዕት ይሆናለሁ ከዚህ ውጭ ያለው ግን መቀየር የለበትም ብሎ ሲል ሲያመለክት በ12 ዓመቱ ሆኖ በአባቴ ቤት እሆን ዘንድ እንደሚገባኝ አታውቁ ምን ብሎ ለድንግል ማርያምና ለዮሴፍ ተናገረ ግን አንጻሩ ለማርያምና ልዮሴፍ ሲያሉ የሚናገረው እዛ ቦታ ላሉት ለሚሰሙት ሰዎች ነው የሚናገረው ስለዚህ የአባቴ ቤት ሲል በቤተ መቅደስ ውስጥ ያለውን ሁሉንም ስርአቱንም ሙሉ በሙሉ ደግፎት ተቀብሎት እንደሆነ ነው የሚያሳየው ምንም የተሻረ ነገር የለም የተሻረው መስዋዕቱ ብቻ ነው ማለት ነው ካደገም በኋላ ቤቴ የጸሎት ቤት ትባላለች አለ ቤቴ ከዛ የጸሎት ቤት ድሞ አለ ጸሎት ቤታችንም ሆነ መጸለት እንችላለን ወንዝ ዳርም ተራራ ላይም ጨለማ ዋሻ ውስጥም እንችላለን ግን መቶ ያጸዳው የትኛውን ነው ገቢያውን አይደለም መቶ ያጸዳው መንገድ አይደለም ያጸዳው ያጸዳው ቤተ መቅደስን ነው ቤተ መቅደስን ሲያጸዳ ደግሞ ምኑን ያጸዳው መስዋዕቱን ብቻ ነው ያጸዳው ካልጠፋ ቦታ የራሱን ቤተ መቅደስ ሰርቶ ካአሁን በኋላ የአይሁድ ካህናት ወይም የኦሪት ሌዋውያን ካህናት መጥተው እኔ ጋር እንዳያገለግሉ የራሴን ቤተ መቅደስ ሰርቻለሁ እዚህ የእኔ ሐዋርያቶች ናቸው የሚያገለግሉት ብሎ አዲስ ቤተ መቅደስ መስራት ይችል ነበረ ግን ያደለም ዋና ዓላማው እሱ መስዋዕቱን ማስቀረት ብቻ ነው የሚፈልገው መስዋቱ ቀርቶ ራሱ መሆን ነው የሚፈልገው ስለዚህ ስዕላት ወይም በውስጥ ያሉት ቅዱሳት ተቀባይነት አላቸው በእግዚአብሔር ዘንድ ማለት ነው ዮሐንስም በወንጌሉ በምዕራፍ 3 ላይ ሙሴ በበረሃ ላይ እባብን ሰቅሎ ህዝቡ እንደዳነ ሁሉ የሰው ልጅም ሊሰቀል ይገባዋል ያለውን የክርስቶስን ቃል መሰረት አድርጎ ያ በመስቀል ላይ የተሰቀለውን የኢየሱስ ክርስቶስን ደም የተቆረሰውን ስጋውን ሁሉን ያዘነውን ያዘነበለውን ሁሉ የተፈጸሙትን ነገሮች በሙሉ በስዕል ላይ ስሎ ወንጌላ ዮሐንስ አስቀምጦ ከትቦልናል በአዲስ ኪዳንም ጭምር ማለት ነው ስለዚህ ያ በቤተ መቅደስ ውስጥ በምኩራብ ውስጥ ያሉትን ስርዓቶች ከኦሪቱ እንደተቀበልን ሁሉ አሁን ደግሞ በአዲስ ኪዳን ከወንጌላውያን ከሐዋርያት እንቀበላለን ማለት ነው ያ ነው ስርዓቱ አካሄዱ ግን ደግሞ የዮሐንስ ዘደማስቆ የተባለው አባት እንደተናገረው ስዕሉ ሙሉ በሙሉ እግዚአብሔርን የሚወክል ሳይሆን እግዚአብሔርን የሚያስታውስ እግዚአብሔርን እንድናስበው የሚያስችል ማለት ነው ብሎ ተናግሯል ስለዚህ ስዕል ምንድን ፊደል ነው ስዕል ምንድን ቃል የሆነ መንፈሳዊ ድምፅ ያለው ነው በስዕል ውስጥ ቃል ድምፅ አለ መንፈሳዊ ነው በመንፈሳዊ አይን ስታዩት ነው ግን እንደዚህ አይነት ነገር ያለው ስለዚህ ቅዱሳን ስእላትን የሚነቅፉም ሆኑ አላስፈላጊ ናቸው ለሃይማኖት ምንም አይነት አስተዋጽኦ የላቸውም የህዝቡን ህሊና አይጠቅሙም አይልቦናውንም አይምሮንም ያበላሻሉ ብለው የሚያስቡ ሰዎች ጸባቸው ከማን ጋር ነው ማለት ነው ከእግዚአብሔር ጋር ነው ማለት ነው ምክንያቱም ይህ ነገር እንዲሆን የፈቀደ ማን ነው መጀመሪያ እግዚአብሔር ነው እግዚአብሔር ፈቅዶ ለነቢያት ለሐዋርያት ለጻልቃን ሰማዕታት እንዲሁም ለሊቃውንት ያስረከበበት አስተምህሯዊ መንገድ ነው ማለት ነው ይህንን እናንተ ራሳችሁ እዛው ከእግዚአብሔር ጋር መነጋገር ትሽ አባቶቻችን እስካሁን ድረስ ያሉትም ሳአሪያንም ሆኑ ሊቃውንት በቤተ ክርስቲያን ውስጥ ያሉት ሊቃውንት ይህን ነገር እየተጠቀሙበት ነው ሁላችንም ያው እኔም ይህንን ፕሮግራም ያቀረብኩላችሁ ሳአሊ ስለሆንኩኝ ነው እንዴት ይሳላል ሳአሊው ምን አይነት ግጽ መኖር አለበት እንዴት ነው የሚለውን ነገር በኋላ እንመጣበታለን ግን ስዕልን እግዚአብሔር ፈቅደዋል ስንል ራሱን ማስረጃውን ራሱን እግዚአብሔርን ጠቅስ ብቻ አለም ራሱ እግዚአብሔር ነው ማስረጃው ያውም ጨራሽ እግዚአብሔር በዚህ ጉዳይ ላይ ራሱ ሲመርጥ ነው የምናየው ምንድን ነው ባስሌኤልና ኤልያብን በሙሴ አማካኝነት መርጧቸው ሰአሊ እንዲሆኑ ቤተ መቅደሱ ላይ በንዋይ ቅድሳቶቹ ላይ እንዲሾሙ ሰአሊም ሆነው እንዲያገለግሉ ሁለት አገልጋዮችን ሾማል የኦሬን የልጅ ልጅ ይባላል ባስሌኤል የኡሬንን የልጅ ልጅ ባስሌልን ሾሚዋለሁ መርጫዋለሁ ለስዕልም ለሌሎችም ንዋይ ቅዱሳትም ለሁሉም ነገር እንዲሾም ማለት ነው እና እግዚአብሔር ይህንን ፈቅደዋል ማለት ነው በዚህ ጉዳይ ላይ ለንዋይ ቅዱሳት የሚሾሙ ሰዎች አሉ ማለት ነው እንግዲህ እንድንስል እግዚአብሔር ፈቅዷል እኔም በነገራችን ላይ የማርያምን ስዕል ስስል ይጠለኝ የነበረው መንፈስ ለምን እንደሆነ ያወኩት ከተፈወስኩ በኋላ ነው ምክንያቱም ጸጋው ወይም ደግሞ ስራውን እግዚአብሔር እንደፈቀደልኝ ካወኩ በኋላ ቢሆን ኖሮ መልካም ግን አልፈቀደልኝ ይሆን እንዴ ለምንድን ነው መወድቀው ለምንድን ነው ስዕሉን ስስለው የሚጥለኝ በተለይ ከማርያም ስዕል ከአይኑ አስ ይጥለኛል ብዬ እጠይቅ ነበር ጓደኞቼንም ቤተሰቦቼንም ሁሉንም እጠይቅ ነበርና ግን ንሳ አባቴም ሁሉም የነገሩኝ ምናልባት እግዚአብሔር ይህን ጸጋ አልሰጠህ እንዳይሆን ወይም አልፈቀደልህ እንዳይሆን ያለኝ እና እኔም በቃ አልፈቀደልኝ ብዬ ከዚህ ወጥቼ ወደ ሌላ አለማዊ ስራ እንድገባ ምክንያት የሆነኝ ጸጋም ባለማወቅ ነው ባለመጠየቄ ማለት ነው ግን አሁን ደግሞ ይኸው በነጻነት በአንድ ሳምንት ውስጥ የማርያምን ስዕል ቁጭ አርጌ ይሰራዋለሁ ምክንያቱም ስለፈቀደልኝ ነው ማለት ነው በፊት ግን ይጥላይ ነበረ ያ ምንድን ነው ለዚህ ጉዳይ የተመረጡ ሰዎች አሉ ግን እንዳንስለው ደግሞ የሚፋለመን ጠላት ዲያብሎስ አለ ማለት ነው እንዳንስለው የተሳሳተ ስዕል የተሳሳተ አተርጓጉም የተሳሳተ አመለካከት ያለው ስዕል እንድንስል ደግሞ ወይም ይህን ጨራሽ እንዳንሰራው አድርጎ ከዚህ ቦታ ላይ ያርቀናል ማለት ነው ምናልባት እንዴት እንደሚያሳስተኝ እንደነበረ የመምህር ግርማ ቁጥር ሰባ ቪሲዲ ላይ ማየት ትችላላችሁ ዛሬ እንዴት ያደርገኝ እንደነበረ ከዛ በተረፈ ሌሎችም ብዙ ነገሮች አሉ ግን አሁን ወደ ዋናው ትምህርታችን እንገባለን የኡሬን ልጅ ባስሊኤል እሱም አብሮት ያገለግሉ የነበረው ኤልያ በሚባለው በዚህ ጉዳይ ላይ ሹመት ተሹመዋል ስዕል እንዲስሉ ማለት ነው ይህን የፈቀደ ማነው ነው እግዚአብሔር ነው ራሱ ተጠያቂ የሚያደርገውም ራሱ እግዚአብሔር ነው ማለት ነው እና ያኔ የፈቀደ አምላክ አሁን አይፈቅድም ማለት የበለጠ እንዲሁም በአመተ እኮ ነገሮች የበለጠ ነው እየተሻሻሉ የሚመጡት የበለጠ የማይታይ የነበረው አምላክ ታይቶ ሰው ሆኖ ተገልጦ ከመጣ እንዴት ነው ታዲያ ስዕልን የማይፈቅደው ብላችሁ ራሳችሁ ማየት ትችላላችሁ ለምን ስጋ ለብሶ ሰው ሆኖ መጣ ይህንን ደግሞ ማሰብ አለብን አዎ እንግዲህ በዚህ አንጻር እያሱ የእግዚአብሔር አገልጋይ እያሱ ከሙሴ በኋላ የተተካው ራሱ በሙሴ ምትክ ስር ቀጥሎ ምንድን ያደረገው በታቦቱ ፊት በግንባሩ ፍግም ብሎ ሰገደ ይላል እና ችግሩን ጠየቀ እግዚአብሔርም ችግሩን አስወገደለት የሚጠይቀውን ጥያቄ መልስ ተገኘለት ይላል በግንባሩ በታቦቱ ፊት ሰገደ ሲል ታቦቱ ላይ ኪሩብ ስዕል አለ ታቦቱ ራሱ ቅርጽ ነው እንግዲህ ለተቀረጸ መስላት ተስገዱ ያለው እግዚአብሔር ራሱ ባዘዘው ታቦት ፊት እያሱ ሲሰግድ እግዚአብሔርም አናገረው ይላል እንደገና እያሱ ራሱ ደግሞ በዛው በመጽሐፈ ላይ በመጻፉ ላይ እኔና ቤቴ እግዚአብሔር እናመልካለን እናንተ የምታመልኩትን ግን ምረጡ አለ እንግዲህ እኔና ቤቴ እግዚአብሔር እናመልካለን ሲል ቤቴ ሲል ግርግዳው ማለቱ አይደለም እኔና ቤተሰቤ ማለቱ ነው ከራሱ አልፎ ሙሉ ቤተሰቡ ማለት ነው በእግዚአብሔር ፊት መስገድ በታቦቱ ፊት መስገድ ማምለክ ማለት ስዕሉን ባለበት ቦታ ላይ አብሮ እዛው እግዚአብሔርን ከእግዚአብሔር የሚገኘውን በረከት መገልገል ማለት ነው ግን ያ ማለት ታቦቱ ቅርጹ ሁሉ እግዚአብሔር የሚያናግርበት እንደ ማይክራፎን ወይም እግዚአብሔር የሚያናግርበት መገለጫው እንጂ ራሱ ቅርጻ ቅርጹ ስዕሉ እግዚአብሔር ነው ማለት እንዳልሆነ አይነ ህሊናችን ራሱ ያስታወቃል ውስጣችን እኮ ልቦናችን ያውቀዋል አይምሮችንም ይሄን ነገር ያመዛዝነዋል ዝም ብለን ግትር ሆነን እንደው አንዳንድ ጊዜ የመናፍቅ አስተሳሰብ ኖሮብን ካሉ መስተቀር ስንሰግድ ያ የጠቀለልነው ስዕል ወይም የዘረጋነው ስዕል ጨርቅ ወይንም ባነር አቡጀዲ እንደሆነ እናውቃለን ወይም ደግሞ ወረቀት ፎቶ እንደሆነ እናውቃለን ስዕሉን ግን የሳሉት አባቶች በምን መልኩ እንደሳሉት ሳሉት ለምን እንደተሳለ ስለምናውቀው አይነ ህሊናችንን ሰብስበን በስዕሉ ፊት አይናችንን አንጣጥረን በአይምራችን ውስጥ የተቀረጸውን የእግዚአብሔርን ፍቅርና የእግዚአብሔርን ቃል ነው የምናስተውለው እንጂ ራሱ የተቀደደው ወይም ደግሞ ሊቀደድ ሊቃጠል የሚችለውን ወረቀትና ባነር ወይም ደግሞ አቡጀዲ ጨርቅ እያየን አለም እኛ የምንሰግደው ማለት ነው ያሱ እኔና ቤት እግዚአብሔርን እናመልካለን ሲል በታቦቱ ፊት ሄዶ በግንባሩ ተደፋ የሚለውን ቃልም ጨመር እያሰብን መሆን አለበት ማለት ነው ዛሬ ለመቤታችን የጸጋ ስግደት ይገባሃል የምንለው ከዚህ ተነስተን ነው ያሱ በታቦቱ ፊት ሰገደ ሙሴ በታቦቱ ፊት ሰገደ ዳዊትም በታቦቱ ፊት ሰገደ ለታቦቱ አሸበሸበ ሜልኮን ሳቀችበት ብዙ ነገር ተብሏል ታቦቱ ድንግል ማርያምን ነው የሚወክለው ጽላቱ ደግሞ ክርስቶስን ነው የሚወክለው ክርስቶስና ድንግል ማርያም ዛሬ አርከዋል። ግን በእነሱ የሚወክል ደግሞ ታቦት አለ በኦሪቱ ጊዜ የነበረው ታቦት አሁን አዲስ ኪዳን ድንግል ማርያም ክርስቶስ ሆኖ ተወክለዋል ቤተ መቅደስም ስዕል አለ ስለዚህ በስዕሉ በኩልም በታቦቱ በኩልም ድንግል ማርያም ታናገረናለች ብለን እኛ በሃይማኖት እምነት በመንፈሳዊ አይን መነጸር እናምናለን ማለት ነው ለምን ሲባል የኦሪቱን እምነት በአዲስ ኪዳን በአመተ ምህረት አድሰ ነው ስለምንቀበለው ማለት ነው አሁን እያሱም ሆኑ ሙሴ ለስዕሉ በሚሰግዱበት ሰዓት ወይም ደግሞ ለስዕለ ኪሩብም ለእግዚአብሔር ታቦትም በሚሰግዱበት ሰዓት ለይተው ለማን እንደሰገዱ ባይምሯቸው ነው የሚያውቁት እንዲያውም ብዙዎቻችሁ ምን የአምልኮ ስግደትና የጸጋ ስግደት እንዴት ነው የሚለየው በምን እንደሚለየው ብላችሁኛል ለምሳሌ መስፍን እያሱ ወይም ሙሴ ነቢዩ ሙሴ ሌሎቹም ነቢያቶቹም ሆኑ ሐዋርያት በታቦቱ ፊት በሚሰግዱበት ሰዓት ለታቦቱ እንጫት ነው የሰገዱት በታቦቱ ላይ ላለው ኪሩብን የሰገዱት ለሚገለጠው ብርሃን የሰገዱት ወይስ በዛ ቦታ ላይ መቼ መጋረጃም አለ ሁሉም ነገር አለ ማቴሪያል አለ ታቦቱን ማንጠልጠያ እንጨትም አለ ለማን የሰገዱት ስትሉ አይምሯቸው ውስጥ አሁን የምሰግደው ለእግዚአብሔር ነው ብለን በምንልበት ሰዓት ክብሩን እግዚአብሔር ይወስዳል አሁን በታቦቱ ላይ በተገለጸው በእግዚአብሔር በሚያገለግሉት በመላእክት ለእነሱ ነው የምሰግደው ስትሉ ደግሞ የጸጋ ስግደት ሆኖ ለድንግል ማርያምን ለመላእክትም የጸጋ ስግደት ሆኖ ያንን ክብር እነሱ ይወስዳሉ ማለት ነው ክብር ለሚገባው ክብርን ስለሰጠን ግን በቦታው ላይ ያለው ታቦቱ በታቦቱ ላይ ለምሳሌ ስዕለ ኪሩብ ወይም ኪሩቦች ኪሩቤል ይባላሉ እነዚህ ሁለቱ መላእክቶች ክንፋቸው ተጋጥሞ በሚሳሉበት ሰዓት እያሱ ጎንበስ ብሎ ሲሰግድ ለማን የሰገደው ለመላእክቶቹ ነው ለማን የሰገደው ለእግዚአብሔር ነው ለእንጨቱ ነው ግን ሲታይ ስጋው ለሁሉም ለዛ ጋር ለሚታየው ነገር የሰገደ ይመስላል በአይነ ህሊናውና በልቦናው በአይምሮ ውስጥ ግን ክብሩን የሰጠው ለማን ነው ለእግዚአብሔር ነው ከዛ መላእክት ደግሞ ሲገለጡ ደግሞ ለምሳሌ ማኑሄም ሌሎቹም እንደዚሁ መላእክት ሲገለጡላቸው ራሱ እያሱም ሙሴም እዝራም ሁሉም በመጽሐፍ ቅዱስ ውስጥ ያሉት ነቢያቶች መላእክት ሲገለጡላቸው በግንባራቸው ተደፉ በአዲስ ኪዳንም ዮሐንስ ወንጌላዊ በራእ ዮሐንስ ምዕራፍ 19 ና ምዕራፍ 21 ላይ መልአኩ በፊቱ መጥቶ ሲገለጥ ሰማይና ምድር ተናወጡ አጉረ መረመች ሰማይ ተንቀጠቀጠ ይላል መልአክት ሲገለጡ አስቡት እንግዲህ መልአክ አንድ መልአክ ተገልጦ እንደዛ ከአጉረ መረመና ከተንቀጠቀጠች ምድር ቁመቱ በንጉስ ዳዊት ደግሞ የዛ የመልአኩ ቁመት ከምድር እስከ ሰማይ ድረስ ተዘርግቶ ሰይፉም ተወጥሮ በጣም ሰፊ የሆኑ ትልቅ ሆኖ ይታይ ነበር ይላል እንዲህ የሚያስፈራው መልአክ ፊት መጥቶ በግንባሩ ድፍት ሲል ይሄ ነቢይ ወይም ይሄ ሐዋርያ ዮሐንስም ይሁን ዳዊትም ይሁን በመልአኩ ፊት ሲደፉ ክብሩን የሰጡት ለማን ነው ለመልአኩ ነው ክብሩን የሚወስደው መልአኩ ነው ጸጋ ክብር ለሚገባው ክብርን ስለሰጡ የጸጋ ስግደት ማለት ነው ግን አይገባም ብሎ ደግሞ ሲያስነሳው እናያለን ለምሳሌ በዮሐንስ ወንጌል ምዕራፍ ማ በዮሐንስ ራእይ ምዕራፍ ሀያ አንድና አስራ ዘጠኝ ላይ አትስገድልኝ ይለዋል መልአኩ እሺ ብሎ ዮሐንስ ተነሳ ግን ዮሐንስ ስንት መጽሐፍ የጻፈ ሰው ነው። አምስት መጽሐፍ ጽፏል አንድ ወንጌል ጽፏል ሁለተኛ ራእይ ጽፏል ሶስተኛ ሶስት መልእክቶች ጽፏል አምስት መጽሐፍ የጻፈ ሰው ወይም ከጌታ ጋብሮ ስንት ዓመት የኖረ ቆጽ ለገጽ ፍቁረ ጊዜ ወልደነ ጎድጓር የተባለ ሁሉ ነገር የገባው መንፈስ ቅዱስ የተዋህደው ሰው ለመላእክ ስግደት እንደሚገባ እንደማይገባ ሳያቅ ቀርቶ አይደለም አንድ ተራ ምእመን እንኳን ይሄንን ያውቃል ተራ ምእመን ስላችሁ ምንም ያልተማረ እንዴት ዮሐንስ ይሄን ነገር አያውቅም ብላችሁ ታስባላችሁ ዛሬ ያላችሁት እናንተ ለመላእክት ስግደት አይገባም ለስዕል ስግደት አይገባም የምትሉ ወንድሞችና እህቶች ከዮሐንስ በልጣችሁ ነው ዮሐንስ ለመልአኩ የሰገደው እውቀት ሳይኖረው ቀርቶ ነው እውቀት አጥሮት ነው ወንጌልን የጻፈ አንተ የምታነበው ዮሐንስ ወንጌል እንደዚህ አለ ጌታችን እንዲህ ብሎ ተናገረ ቤት በዮሐንስ ወንጌል ብለህ የምትጠቅሰው ዮሐንስ የጻፈውን አይደለም እንዴ ዮሐንስ ሲጽፈው ወንጌሉ ራሱ በማን ስም ነው የተጻፈው የጌታችን የኢየሱስ ክርስቶስ ታሪክ ይልና ዮሐንስ እንደጻፈው ዮሐንስ ወንጌል ነው ምንለው አይደል ወንጌሉን ራሱ በስሙ ነው ያጻፈለት በራሱ በዮሐንስ ስም ነው ያደረገለት እኮ ግን ታሪኩ የክርስቶስ ነው ተመልከቱ ማን እንደወሰደው ክብሩን እግዚአብሔር ነው የሚወስደው ስሙን ግን ማን ወሰደ ዮሐንስ እንደጻፈው የክርስቶስ ታሪክ ነው መልእክቱም ደግሞ ዮሐንስ መልእክት ይላል ራእይ ዮሐንስ ነው የሚለው ተመልከቱ በዛ በታሪክ ውስጥ ግን ያለው ክርስቶስ ነው እና ክብራቸውን ይሰጣቸዋል ተገቢ ክብር አላቸው እንትን ሐዋርያት ነቢያትም ተገቢ ክብር አላቸው ግን መልአኩ አትስገድልኝ ያለው ክብር እና የዮሐንስ ክብር እኩል ስለደረሰ ነው በወቅቱ ዮሐንስ ብቃት ደረጃ ላይ ስለደረሰ ነው ከዛ በተረፈ ደግሞ እሺ አንድ ጊዜ አትስገድልኝ ያለው ዮሐንስ ምናልባት ዛሬ እናንተ መናፍቃን ወይም ደግሞ ወንድሞቼ ፕሮቴስታንት ውስጥ ያላችሁት እህትና ወንድሞቻችን ክብር ስግደት አይገባቸውም ክብር አይገባቸውም ምንም ነገር አይገባቸውም እነሱ አገልጋይ ብቻ ናቸው እንደምትሉት ቢሆን ኖሮ ዮሐንስ ድጋሚ አይሰግድላቸውም ነበር እንደገና ምዕራፍ አንድ ላይ መልሶ አሁንም ሰገደለት እሺ ዮሐንስ አይምሮ የለውም ማለት ነው አምስት መጽሐፍትን ሊያውም መንፈሳዊ መጽሐፍትን ዛሬኛ አንብበ ነው ህይወታችን የምንመልስልበትን መጽሐፍ የጻፈ ይህ ሐዋርያ ይህ ወንጌላዊ ድጋሚ ለመልአክ ለምን ሰገደ የመልአኩን ቃል አልሰማም ብሎ ነው የመላእክትን ቃል ባለመስማት ባለመስማትማ እንደ ዮሐንስ አባት እንደ ዘካርያስ መቀሰፍም አለኩ አንድ በቱ ተዘግቶ ነበረ ሚስት ተወልዳለች ኤልሳቤት ተወልዳለች ሲለው መልአኩ ለምን ተጠራጠርከኝ ብሎ ዘካርያስን አንድ በቱን ዘግቶት ነበረ ምክንያቱም ዘካርያስ ተጠራጥሮ ስለነበረ አርጅቻ ለው እንዴት ይሆናል ሲል በልንግዲውስ ሚስት እስከምትወልድ አንድ በት ይዘጋ ብሎ እግዚአብሔር ሂድና አብስሮ ብሎን የላከው ግን መልአኩ ቅዱስ ገብርኤል አንድ በቱን ዘግቶ ተመለሰ ግን ኤልሳቤት ደግሞ ጸንሳለች ሁለቱንም እግዚአብሔር የላከውንም ሰርቷል የራሱንም ደግሞ አንደበቱንም ደግሞ የራሱን ስልጣንም ደግሞ አሳይቶ ሄዷል የመልአኩ ስልጣን ማን ዝጋ አለው ሲባል ስልጣን አለው የመዝጋት ስለዚህ ስልጣን ካለው ደግሞ እግዚአብሔር ክብር ሰጥቶታል ማለት ነው ይሄንን ማድረግ የቻለ መልአክ ዮሐንስ ሲሰግድለት ለምን ሰገድክልኝ ማለት የለበትም ነበረ ግን ዮሐንስ በብቃት ደረጃ ደረጃ ላይ ደርሶ ስለነበረ አትስገድልኝ እኔም እንዳንተ ባህሪያ ነኝ እኩል ደርሰዋል ማለት ነው እኛ ግን እንኳን መለክት ጋር ልንደርስ ሰው መሆን አቅቶናል ስለዚህ ዛሬ ያሉት ወንድሞቻችን አይገባም ስግደት አይገባም ለስዕሉም ለመለክትም ስግደት አይገባም ሲሉ ከማን እንበልጣለን ማለታቸው ነው ከሐዋርያው ከዮሐንስ እንበልጣለን ማለታቸው ነው መቼም ዮሐንስ ደንቆሮ ሆኖ አደለም እንደ ቃሉ ቃሉ አይመጥለውም እንጂ ይሄ ቃል በመናገሬ እንዴት መልሶ አትስገድ እያለው ይሰግዳል ስትሉ የትህትናና የክብር ጉዳይ ነው ማለት ነው አትስገድልኝ ሲለው በትህትና ነው አይተውቱት አይገባም እንደምትሉት እናንተ እንደዛ ነው የሚሆነው ስለዚህ ለመላእክት ስግደት ይገባል ማለት ነው መላእክት ደግሞ ናቸው ብለን መላእክት በተገለጡበት አምሳል ደግሞ ለተሳለው ስዕል ስግደት ይገባል ማለት ነው ለማርያምም ስግደት ይገባል ግን የምን የጸጋ ስግደት ይገባል ማለት ነው ስዕል ፊት መንበርከክ ታቦት ፊት መንበርከክ ቤተ ክርስቲያን ታቦት ካህናት አድርገው ታቦት ተሸክሞ ሲወጡ ስንንበረከክ በረከት እናገኛለን ሐዋርያትም ነቢያትም እንዳገኙት ማለት ነው በዚህ ጉዳይ ላይ ቅዱስ ባስሊዮስ ዘቄሳርያ እንዲህ ብሎ ነበረ ለስዕሉ የሚቀርበው አክብሮት ወይም ለስዕሉ የሚቀርበው ስግደት ወደ ባለቤቱ ነው የሚሄደው ለስዕሉም ይተርፋል በእርግጥ ለሐዋርያት ለምሳሌ ሲጸልዩ የክርስቶስ ጸጋና ኃይል በሰውነታቸው ላይ አርፎ ከነፍሳቸው ወደ ስጋቸው ከስጋቸው ወደ ልብሳቸው አርፎ ብዙ ሰዎችን እንደፈወሰ ሁሉ አሁንም ደግሞ በስዕሉ ፊት ስንጸልይ የእኛ ጸሎት ወደ እግዚአብሔር እንዲሄድ እግዚአብሔር ክብሩን ከስዕሉ ይወስዳል ማለት ነው በስዕሉ በኩል በምንረዳበት በኩል ይወስዳል ማለት ነው በታቦቱ በኩል እንደሄደ ሁሉ አሁን ደግሞ በስዕሉ በኩል ይሄዳል ማለት ነው ይኸው ቅዱስ አባት ደግሞ እንደገና ምን አለ ጆሮቻችን ቃሉን ሰምተን እንደምንረካ ሁሉ አይኖቻችን ደግሞ ስዕሉን አይተው ይረካሉ ብሎ ነው የተናገረው በዚህ የተነሳም ሰአሌዎቹ ባካችሁ ተነስታችሁ ህዝቡ የሚማርበትን ይህን መልካም ስዕል ንጉሱ ክርስቶስን ከነ ሐዋርያቱ ከሰማዕታቱ ጋር ሆናችሁ ሆነው እንደሚታዩ አርጋችሁ ሳሉና ህዝቡን አስተምሩ ብሎ በጽሁፉ ላይ የገለጸበት አስተምህሮን ያለው እና እንደዚህ እያደረጉ ሊቃውንት ስለ ስዕል ጥቅም ያስተምራሉ እኛ ይህንን አምንን የምንቀበልበት ሁኔታ ያለው ስለዚህ ምእመናን እንድትረዱ የምፈልገው ምንድን ነው ለምሳሌ ኢየሱስ የሚለውን ስም ነው ወይስ ጂሰስ የሚለውን ስም ወይም ደግሞ በሌላ ዓለም ስትሄዱ የእግዚአብሔር ስሞች በተለያየ አይነት ቋንቋ ይገለጻሉ እና የትኛው ስም ውስጥ ነው የእግዚአብሔር ኃይል ያለው ብላችሁ ስትሉ ራሳችሁ እንድትመረምሩ እፈልጋለሁ ለምሳሌ ኢ የሱስ የሚለው ስም ውስጥ ፊደሎች አሉ የፊደሎቹ ቅርጽ አሉ የፊደሎቹ አቀማመጥ አለ እነዚህ ኢ የሱስ የሚሉት አራት ፊደሎች ጂሰስ ተብሎ ከሚጠራው ስፔሊንግ ሳይሆን ቋንቋ ድምጽ ማለት ጂሰስ በድምፅ ስታዩት ሶስት ፊደል ነው በአማርኛ ግን አራት ነው ምክንያቱም አማርኛ ምንም የሚዘልል ተነባቢና አናባቢ የለውም እንግሊዝኛ ግን ቫውልና ኮንሶናንት ወይም ተነባቢና አናባቢ ስላለው ነው ማለት ነው በስዕላትም ስትመጡ በጆሮ የምትሰሙትን በአይን ማየት አለባችሁ የሚል መንፈሳዊ አስተምህሮ ነው ያለው ኢየሱስ ክርስቶስ የትኛው ስም ውስጥ ነው ያለው የትኛው ኃይል ውስጥ ነው ያለው የእግዚአብሔር ኃይል ወይም የክርስቶስ ኃይል የትኛው ስም ውስጥ ነው ያለው ብላችሁ ብትመረምሩ የምታገኙት የእምነት እምነት ነው በእምነት ውስጥ ያለ እምነት አለ አለ በሃይማኖት ውስጥ ደግሞ እምነት አለ ማለት ነው ሃይማኖት እምነትን ይዞ የሚሄድ ሀቅ ነው ስዕልም ደግሞ በሃይማኖት ውስጥና በእምነት ውስጥ የምትቀበሉት ጉዳይ ነው እኔ በእንግሊዝኛም ልጸልይ በአማርኛም ልጸልይ ጉዳዩ የእምነት ጉዳይ ነው አንዲት ሴት በእንግሊዝኛ ካጠገቤ አባታችን ብትል እኔ ደግሞ በአማርኛ ወይም ካጠገቤ ደግሞ በግዕዝ ሶስታችንም አቡነ ዘበ ፋዘር አርፋዝ አውር ብላችሁ ብትሉም አባታችን የብትሉም ሶስታችሁም አንድ ብትሉም እግዚአብሔር በምን ቋንቋ ነው የሚሰማው ስትሉ ራሱ እግዚአብሔር በራሱ ባህሪ ራሱ ተርጉሞ ይሰማዋል ማለት ነው ስዕልም ልክ እንደዚህ ነው በምን በምንሰጠው በኩል ነው የሚሰማው ቋንቋዎች ውስጥ ፊደላሉ አሉ ፊደል ውስጥ ደግሞ ቋንቋ አለ እዛ ውስጥ ደግሞ ድምፅ አለ እኔ አፊን ሳላንቀሳቀስ በሆዴ አቡደ ዘብ ልል አትልም እንደ ስትልኝ አይ እያልኩኝ ነው ልል በውስጥ ያለውንም ቋንቋ ይሰማል እግዚአብሔር ስለዚህ ለምን ባፋላልከም ባፈስ ስላላልክ አልተቀበልኩም አይለኝም ወይም ደግሞ ባፍህ የምትናገረውና በልብህ የምታስበው የተለያየ ስለሆነ አልቀበለህም ሌለኝ ይችላል ይሄ እግዚአብሔር እኔን የሚያይበት የባህሪው መነጽር ነው እኔ ግን እግዚአብሔርን የማይበት የባህሪ መነጽር የፍጡር መነጽር ነው ፍጡርነት የምንድን ነው የሚያሳየው በስዕሉ በኩል እግዚአብሔርን እንድረዳ ሆኝ ስለተሰራሁኝ ስዕሉን እግዚአብሔርን የምንረዳበት አንዱ መንገድ ነው ፊደሉም ደግሞ መጽሐፍ ቅዱሳዊ መንገድ ነው ከዛ ደግሞ ድምፅ ደግሞ አለ ሶስቱም አረዳድ ነው ከዛ አይነ ህሊና የሚባል ደግሞ አለ እነዚህ ነገሮች ናቸው ተደምረው ሰውን ወደ መንፈሳዊ ምጥቀት ወደ ኃይል የሚወስዱን ማለት ነው ስለዚህ ለዛሬ በክፍል አንድ እንደ መግቢያ ስዕል ይሄን ይመስላል ቅዱሳት ስዕላት የሚባሉት ምን ማለት እንደሆኑ ሀሳቡ እንድትረዱት ያክል ብቻ ያቀረብኩት ነው አሁን ወደ ውስጥ ጠለቅ ብለን ስንገባ ደግሞ እጅግ በጣም ብዙ ተቃዋሚዎች የሚያነሱትም ጥቅስ አንስተን መልስ ሰጥበታለሁ ሰአሊው ምን አይነት አቋም መኖር አለበት በቤታችን በጸሎት ቤታችን ስዕላችን ስንለጥፍ እንዴት መሆን አለበት እንዴት ማክበር አለብን በአሁኑ ሰዓት ያለው የስዕል ሁኔታ ምንድን ነው የሚለውን ደግሞ እየዘረዘረን እናያለን ማለት ነው ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን ይቆየን ወስባት ለእግዚአብሔር ወለ ወለወላዲቱ ድንግል ወለመስቀሉ መስቀሉ ክቡር ለዘላለሙ አሜን